እንግዲህ ሆስፒታል ውስጥ እንዳለ ነግረኛል እና ያው 10 ቀን ለሚጠጋ ጊዜ ሆስፒታል ውስጥ አሳልፈሃል። በመጀመሪያ ደረጃ እንዴት ነው ለኮሮና ቫይረስ የተጋለጥከውና እንዴት ሳድርጎ ጀመረ እስቲ ብታሳውቀን? ያው አጀማመሩ በጣም ከፍተኛ የሆነ ቁርጥማት ነበረብኝ እና ያንን ቁርጥማት እና ከፍተኛ የሆነ ብርድ ይሰማኛል። ልብስ ደራርበን መኝታ ውስጥ ብንገባ በጣም ኃይለኛ ብርድ ነው ያለው። ከፍተኛ የሆነ ቁርጥማት አለብኝ። እኛ የምንኖረው ካምፕ ውስጥ ነው እና የካምፑ ቀይ መስቀል ካምፕ ውስጥ ነው ያለ ነው። የካምፑ ሰዎች መጥተው ቴምፕሬቸራችንን ለኩ። ያመኝ የቴምፕሬቸርን ለኩ 38 ሆነ። ለብቻ ለይቶ ማቆያ አቆዩኝ። እዛ ትንሽ ቆየሁኝ። እዛም ትንሽ ቀን ቆይቼ ትንሽ ለውጥ አለኝ ማልኩኝ እና ወረርኩኝ። በመነጋታው አልቻልኩም። ትኩሳቴ ኦቨር ጨመረ። ከዛ እንደመልሼ ለይቶ ማቆያ እንትን አሉኝ እና ወደ ከተማው ሌላ ለይቶ ማቆያ ወሰዱኝ ማለት ነው። እና ከተማ ውስጥ ያለው ለይቶ ማቆያ ብዙ ህዝብ ነው ያለበት እና እዛ ብዙ ዶክተሮች እና ነርሶች አሉ። እዛ ብዙ ዶክተሮች እና ነርሶቹ ዶክተሩ እየተከታተለኝ እና የኔ ትንሽ ከበድ ስለሚል ሆስፒታል መሄድ አለበት ተባልኩኝ። ሆስፒታል ሄድኩኝ ማለት ነው። እና ሆስፒታል ከገባሁ በኋላ ትኩሳቴ 39.8 ገባ። ራስ ምታቱ ኦቨር ጨመረ። በቃ ስቃዩ ልነግር አልችልም። በጣም ከባድ የሆነ ስቃይ ነው ያለው። ይሄ ከውስጤ የሚወጣው ትኩሳት ይሄ ከንፈሬን እና አፌን ውስጥ በጣም በከፍተኛ ሁኔታ አክስሎታል። ማለትም የተቀቀለ እንትን ነው ይመስለው። በቃ ከውስጤ በሚሞጣው ትኩስ አየር ማለት ነው። እና በቃ እና በጣም ኃይለኛ ስሜት ውስጥ ነው የሚከተል። እንቅልፍ ምግብ አትበላም፣ እንቅልፍ አትተኛም። እና በጣም ኃይለኛ ስቃይ ነው ያለው። እጅግ በጣም ኃይለኛ ስቃይ፣ በጣም የሚከብድ ስቃይ ነው ያለው። ለመግለጽ ይከብዳል። አሁን አልፎ ስታወራው ነበር ስትለው በጣም ያው እኛ ሰዎች ስለሆነ አንረሳም፣ እንረሳለን። ግን በጣም ነው የሚከብደው ለመግለጽ ቃላት። በዛ ሰዓት የነበርኩበትን ሁኔታ ማለት ነው። አላኩል ያህል ሁሉም ነገር አልሐምዱሊላህ በአላህ ተውፊቅና እርዳታ አለፍ እና ያው ይህን ለማውራት በቅቻለሁ። ሆስፒታል በነበርክበት ሰዓት ምን አይነት ሕክምና ምን አይነት እንክብካቤ ነበረ የሚደረግልህ? እና ያው ቀደም ሲል ከስደተኛ ካምፕ ቀድመ መጀመሪያ ወደ ማቆያ ከዛ በኋላ ወደ ሆስፒታል እንድትገባ መደረጉን ነግረኛል። እና ምን አይነት እንክብካቤ ምን አይነት ህክምና ምን አይነት ስመዳኒት ነበር ሲሰጥህ የነበረው? አንዴ በጣም ብዙ ምርመራ ነው የተደረገልኝ። ከራጅተ ሲቲ ስካን ተደርጋለኝ። የልቤን ምት ቼክ አርግ ያረጉታል። የደሜን ውስጥ ያሉ ኦክሲጅን እንደገና ደግሞ ሳምባይ ንጹህ መሆኑን እንደገና ደግሞ የመተንፈሻ አካላቶች በጠቅላላ በጠቅላላ ምርመራ ተደርጎልኛል። ወዲያው ግሉኮስ ይደረገልኝ። ምክንያቱም ከዛ በፊት ወደ 4 ቀን ነው ምስከ ምግብ በልቻ አልነበረም። እዛ በነበርኩበት ሰዓት ምግብ ይመጣልኛል። ምግቡ ገና ሲቀርበኝ ሽታው እንትን ይዘኝ ነበረ።
በቃ እንኳን እሱን በልቼው አይደለም ውስጤ ያለውን መጠጣውን ውሃ ራሱ ቦሚት ሊያደርገኝ ይፈልጋል እና በጣም እንትን ነው የሚፈጥርብኝ ነበር እና ሆስፒታል እንደገባው ከፍተኛ ምርመራ ነው ያደረጉልኝ ግሉኮስ በምናምን ከዛ እንደገና በሽታው ብዙን ጊዜ ትኩሳቱን እና ራስ ምታቱን ትሪት የሚደረገው በእንትን ነበረ በፓራሲታሞል ለምሳሌ እዛ ከእንትኑ ማቆያው ቦታ ላይ ፓራሲታሞል 500 ግራም የሚወሰደው የነበረው እኔ በጣም ሀይ ስለነበረ 1000 ግራም ነበረ የሚሰጠኝ የነበረው የምወስደው ማለት ነው። አሁን እዚህ ሆስፒታል ከገባው ግን በፈሳሽ መልክ በእንትን ነው የሚሰጠኝ በጉልኮስ ጋር አብሮ ማለት ነው። ስለዚህ በጣም ከፍተኛ ለውጥ አለው እና በደንብ ነው የሚከባከቡኝ። ተጨማሪ ደግሞ መመገበው ምግብ ያመጡልኛል ምናምን እና እዚህ ሕክምናውን ሲሰጡኝ እንደ ስደተኛ አይደለም እንደ አንድ ሰው ነው ሕክምናው ሲሰጡኝ የነበረው ማለት ነው። እንደ ሰው እንደ ዜጋ ነው በቃ እንጂ የተለየ ምንም ነገር አልተደረገልኝም። ሌላው አንድ ክላስ ውስጥ ለብቻዬ ነው። ከኔ ውጭ ማንም ሰው አይኖርም አይገባም። ዶክተሮቹ እና ነርሶቹ በየጊዜው እየመጡ እንትን የደም ግፊቴን ይለካሉ፣ ቴምፕሬቸርን ይለካሉ። እንደገና ደግሞ ይሄ ምንድን ነው ትንፋሽን ማለት ነው እሱንም ይለካሉ። እና ምንጊዜም እና ደም ወስደዋል። ደም መጀመሪያ ላይ ወሰዱ፣ እንደገና ሁለት ጊዜ ነው አሁንም ዛሬም ወስደዋል። አሁን እየጠበቅ ያለሁት የውጤቱን ነው። አሁን እንደገና አፍንጫ ኮሮና መሆኑን ለማረጋገጥ ብሎ አፍንጫዬ ውስጥ እንደሚፈስረው ፈሳሽ ከአፍንጫዬ ውስጥ አስገብተው ወስደዋል። እንግዲህ ውጤቱን እየጠበቅኩኝ ነው ያለሁት። እኔ አሁን ሙሉ ጤነኛ ሆኛለሁ። ኮሮና ብዙ ጊዜ በእድሜ ገፋ ያሉ ሰዎችን ወይም ደግሞ ሌላ በሽታ ያለባቸውን ሰዎች የበለጠ ያጠቃል ይባላል። አንተ በእድሜስ እንዴት ነህ? ያለህስ የጤና ሁኔታ ምን ይመስላል? እኔ አልሐምዱሊላህ ረብል ዓለሚን በእድሜ 35 ዓመቴ ነው። አልጠጣም፣ አላጨስም፣ የምንም አይነት ሱስ ባለቤት ህግ አይደለሁም። እንዲሁም ምንም አይነት ሌላ ተጨማሪ ህመም የለብኝም። እንዳልከው የሱሰኛ ከሆኑ ደባል ሱስ ምናምን ካሉባቸው እና ሌሎች ተጨማሪ በሽታ ካሉባቸው እንዳየሁት ለመቋቋም በጣም ነው የሚከብድ። እኔ የታየኝ ያ ሁሉ ስቃይ ያንን ሁሉ ስቃይ ሳይ እነዛ ትላልቅ ሰዎች በምን ቆዋቸው ይችላል ነው ያልኩት። በቃ እንደዛ ይወከም በፍጹም ሊችሉትም ይችላል አይደለም። ምንም ሪጅስተር በቃም አቅም በጣም ነው። ጭንቅላትን እንዴት ማድረግ ትችላል? ቆርጣት ይለው ራስ ምታቱ ማለት ነው። በቃ እንደው ዝም ብሎ የምትቀጠቀጠው የምትመስለው የሚመስል በቃ ምንም ማድረግ ወይ ተነስተ አትጋጭ ምናትር በጣም ነው በቃ የምታደርገው ሁሉ ነው የሚጠፋ ማለት ነው። እና በጣም ራስ ምታቱ በጣም ይከብዳል። እና ለትላልቅ ሰው በጣም ቻሌንጁ በጣም ቻሌንጅ ነው። እና ይሄ ነው እኔ ያየሁት። በጣም እንግዲህ ራስ ምታት፣ ትኩሳት፣ ደረቅ ሳል እነዚህ ነገሮች አሉና እንደ በሽታው ምልክት ይታያሉና አንተን የበለጠ የሚያስቸግርህ የትኛው ነበረ? በሆስፒታል ቆይታህ ላይ በነበርክባቸው ጊዜያቶች ውስጥ ትኩሳቱና ራስ ምታቱ ነው በጣም ትልቁ ፈተናው ማለት ነው። ሳል አልነበረብህም? ሳል አለብኝ። የዛን ሰዓት ሳሉ ብዙም እንትን አይልም
ሳሉ አሁን የመጣው ወደ ኋላ ላይ ነው። ከመጀመሪያው ሳሉ አንተና ያለ አልፎ አልፎ ነው በቅልና ይጠፋል የነበረው እኔ ጋር ማለት ነው። እና ከዛ በኋላ ነው ኩሳቱና ራስ ምታቱ ረገብ ሲል አሁን ነው ሳሉ ያመጣው ማለት ነው። እና ሳሉ ብዙም እኔ ከሁለቱ አንጻር ሳየው ለኔ ሳሉ ምንም ማለት አይደለም ነው የምለው። እና በአውሮፓ ውስጥ እንግዲህ ስደተኛ ነህ፣ በስደት ላይ ነው ያለኸው፣ ስደተኛ ካምፕ ውስጥ ነው ያለኸው። ብቻን ደግሞ ሆስፒታል ውስጥ ነበርክ እንደነገርከን ከሆነ ይደረግልህ የነበረው የጤና እንክብካቤ ወይም ሐኪሞቹ ያለምንም ማዳላት ነበር ህክምና ሲሰጡ የነበሩት ማለት ነው። ግን ብቻን ሆነ ይሄንን በሽታ በመተታገልበት ሰዓት ምንድነው በተስፋ እንድትጋፈጠው ያደረገህና መንፈሰ ጠንካራ እንድትሆን ያደረገ? ከዛም አልፎ ደግሞ ህዝብ ከኔ ችግር መማር አለበት፣ ኢትዮጵያን እየተዘናጉ ነው እና አንዳንድ ነገሮችን ስመለከት መዘናጋት ይታያልና መልእክት ማስተላለፍ ፈልጋለሁ ብለህ ነው የመጣኸውና ምንድን ነው በዛ ሰዓት መንፈሰ ጠንካራ አድርጎ ባልጋህ ላይ ይሄንን ኮሮና ቫይረስ ወይም ኮቪድ-19 እንድትዋጋ ያደረገ? እኔ በዛን ሰዓት ምንጊዜም ሰላቴን አልተውም። ሰላቴን በጣም በአግባቡ ጠብቄ ሰግዳለሁኝ እና ዚክሬን አልተውም። እስቲግፋር አበዛለሁኝ፣ ሰለዋት አበዛለሁ፣ እንዲሁም ደግሞ ቁርአንን አዳምጣለሁ። ለመጥቃት ራስ ምታቱ ስለማያስለኝ አዳምጣለሁ። እነዚህ ነገሮች ናቸው የጠቀሙኝ ማለት ነው። በጣም ጥንካሬ የሰጠኝ ይሄ ነው። ከዛ ውጪ ይሄ ነው በቃ የኔ ብርታቴ ይሄ ነው የነበረው። ሰላቴና ዚክር ማደርጋቸው ዚክሮቼ እና እንደገና ደግሞ የቁርአን ማዳመጥ ቁርአን ነው በቃ የነበረው ማለት ነው። ከዛ ውጪ ደግሞ ያው እንዳልከው እኔ እንደነገርኩ አገር ቤት ብዙ ወንድሞቻችን ቤተሰቦቻችን እዛ ነው ያሉት እና ለነገሩ ትኩረት ሳይሰጡ የዕለት ጉርሳቸውን እንደሚያሳስቱ ያለውን የሀገሪቱ ሁኔታ እናውቃለን። ግን በተቻላቸው አቅም ባይዘናጉ ለትላልቅ ለእናት ለአባቶቻችን ሲሉ እነሱ አይችሉም። እንደውም የሀገር ቤት ሲሆን ይህንን ህክምንትን ይችለዋል ብዬ አልሸርም። በጣም ዋ በጣም ነው የሚፈታተነው። እኔ እነዚህ ዶክተሮች አላህ ሽቶልኝ አግርቶልኝ ይህንን ነገር ኦፖርቹኒቲ ባላገኝ ምን እንደመሆን እኔ አላውቅም። ያው አላህ አንድ ነገር ሲያመጣ መፍትሄውን የሚል በጎን ይዞ ነው እና አልሐምዱሊላህ ይህንን ነገር በጎን ሽቶልኝ ይህንን ላልፍ ችያለሁ። እና እዛ አገር ቤት ያሉ ቤተሰቦቼ ወይንም ወገኖቻችን እነዚህን ነገሮች እንደው ትኩረት ሰጥተው የሕክምና ሰዎች የሚሰጣቸውን የሚሰጡትን መመሪያዎች እና የተለያዩ ነገሮችን ተግባራዊ ቢያደርጉና እራሳቸውን ቢጠብቁ ብዬ ነው ማስበው። እና ብዙን ጊዜ አሁን ከተንምትን ካልኩኝ በኋላ በጣም እያሳሰበኛል ነው የዛ የሀገር ቤት ያለ ወገኖች ጉዳይ ነው። እና ለዛ ነው ወደ አንተ ጋር የደወልኩት። እና እስቲ እና በጣም የበሽታው አስከፊያ ከባድነት ላስን ስላየሁት ለዛ ነው። እንግዲህ ያው የበሽታው አስከፊነትን አንተ ስላየኸው ለህዝብ መልእክት ማድረስ አለብኝ፣ የኢትዮጵያ ህዝብ መጠንቀቅ አለበት፣ ራሱን መጠበቅ አለበት በሚል እሳቤ ነው ያገኘኸኝ ማለት ነው። ያው አንተም ለቤተሰብ መታመምህን ስላላሳወቅ ስምህንና ያለህበትን ቦታ ሳንገልጽ በደፈናው አውሮፓ መሆኑን ብቻ ተናግረን ነው ይህን ቃለ ምልልስ እያደረግን ያለ ነው ማለት ነው። ሆስፒታል ከገባህ ከአስር ቀናቶች በኋላ ተመልሰ ጤናህን በተወሰነ ደረጃ አግኝተህ
ከተመለስክ በኋላ ኢትዮጵያ ያለችበትን ሁኔታ ስትመለከት ህዝባችን ላይ መዘናጋት እንዳለ በሶሻል ሚዲያ በተለያዩ ነገሮች ላይ ያያየው ነው ያለውና ይሄ መዘናጋት እንዳይኖር ወይም ደግሞ ይሄ መጣወርሽኝ አይደለም በመዘናጋት ቀርቶ አንተ ባለህባቸው ባለህበት የአውሮፓ ሀገር ራሱ በጣም አስቸጋሪ እንደሆነ እየነገርከን ነው ያለውና ከመታየው ህዝባችን ምን አይነት ጥንቃቄ ማድረግ አለበት ግማሹ ያው ፈጣሪ ያመጣውን ፈጣሪ ይመልሰዋል በፈጣሪ ተመክቼ ያለሁኝና ምንም አይደርስብኝም እያለ መዘናጋትን የሚያሳያል ግማሹ አፍሪካውያንን አይነካም ይላል ግማሹ በባህል መዳኒት ይሄንን ነገር ልናሰግደው እንችላለን ይላልና የተዛባ ነገር አለና በዛ ላይ እስቲ ምን የምትለው ነገር አለ ለከ ነው እኔ አፍሪካውያን ምናምን አያዙም እኛም እዚህ ካምፕስ ያለ ጥቁር አይዝም ምናምን ይሄ በቃ ፌስቡክ ላይ እኛ የምናነባቸው የምናወራበት የነበረ ጉዳይ ነው እዚህም እያለ ማለት ነው ነገር ግን ማንንም እንደማይመር ከዚህ በደንብ የታየ ጉዳይ ነው እኔ የሀገሬ ከጎኑም እያው አንድ ሁለት እያለ ጀምሯል ስለዚህ ለእኔ ብለህ ስማ ብዬ ነው ማለትን የምናገረው ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል ስለዚህ ነገራት እሳት ውስጥ ገብቶ ከመሰቃየታችሁ ስቃይ ውስጥ ከመግባት በፊት ራሱን ቢጠብቅ የሕክምና ባለሙያዎች የሚሉትን እያንዳንዱን ነገር በተግባር ላይ ቢያውል ቤተሰቡን ራሱን ከጠበቀ ቤተሰቡን ይጠብቃል ቤተሰቡ ከተጠበቀ ደግሞ አካባቢው ከተጠበቀ ሀገር ትጠብቃለች ስለዚህ እንደ የኛ የጤና ሽፋን የሚታወቅ ነው አቅምም ምንም የለንም ስለዚህ ይሄን ነገር ከግንዛቤው አስገብቶ የአላህ ጉዳይ ከግምት እንዳለ ሆኖ አላህም ሰበብ ይፈልጋል ያለ ሰበብ ምንም ነገር እንትን የለው ለሁሉም ነገር ሰበቡን ማድረስ አስፈላጊ ስለሆነ ሰበቡን ማድረስ ግድ ይላል ስለዚህ ሰበቡን እያደረሱ ጥንቃቄ ቢያደርጉ ብዬ እላለሁኝ ጥሩ እንግዲህ በጣም አመሰግናለሁ እንግዲህ ያለበት ሁኔታ እየተከታተልን እኛም እናሳውቃለን ይሄ ነገር ህዝባችንንም ያስተምራል ካለበት በሽታም ተላቀ እንደዚሁም ደግሞ በስደተኛ ካምፕስ ተና ያለውና ወደምትፈልገው ሀገርም ደርሰ ህልምህን ምኞትህን ታሳካለህ ብለን ተስፋ እናረጋለን እንግዲህ በጣም አመሰግናለሁ ኢንሻአላህ በጣም አመሰግናለሁ ዘዛኩም ማከራ አላህ ያጠንክርህ አላህ ይማረ እንግዲህ አሜን ድምጻን እናሰማለን እሺ በርታ እንግዲህ ኢንሻአላህ ኢንሻአላህ ኢንሻአላህ